የዓለም አቀፉ የስነ ነብሳትና የስነ ምህዳር የምርምር ማዕከል ባለፉት 3 ዓመታት ዘመናዊ የንብ ቀፎ ለሚያመርቱ ወጣቶች እንዲሁም ንብ ለማነብ የሚያገለግሉ አልባሳትን ለሚሰሩ ኢንተርፕራይዞች በስታንዳርዱ መሰረት በሚንቀሳቀስባቸው ክልሎች ስልጠና ሰጥቶ ወደ ስራ በማስገባቱ ሲያጋጥም የቆየውን ዘመናዊ የንብ ቀፎና አልባሳት እጥረት መቅረፍ ችሏል። ስልጠና እንደገና ያደረገኛው በአነስተኛና ጥቃቅን ማሽኗንም ከዚያው አግኝቻት ስለነበረ በጣም ይከታተሉኝና ይደግፉኝ ነበር። በዚያም ስራ ቢሆን ጥሩ ስራ ነበር የምሰራው በወቅቱ። ከዚያ አንጻር ያው ይህን ከየሽ ፕሮጀክት ጋር ትስስር ፈጠሩልንና ገና ስልጠናው ሲሰጠ እዚህ እንደምንደርስ በቃ ተስፋ ነበር። ከስልጠናው ጋር ተያይዞ ከቀፎ ስራ በተጨማሪ ፕሮጀክቱም አሰበው አላማ ላይ እንዲደርስ ጥራት ላይ ነው በበልጥ በጊዜ በማምረት አንጻር ከቴክኒክና ሙያ ባለሙያዎች በየጊዜው ይመጣሉ፣ የሙያዊ ድጋፍ ይሰጡናል። 2009 አካባቢ ትስስር ተደረገ። ከዛ እስካሁን ድረስ ያው በርካታ ገበያ ትስስሮች ተደርጎለታል። በርካታ ስራዎችም ሰርቷል። ስራውን የሚሰራው በጥራት ነው። 3ኛው ዓመት ላይ ለምሳሌ ወደ 16000 ዘመናዊ ቀፎዎች እየተሰሩ ነው ያሉት። አሁን ለ3ኛው ዓመት ወደ 7500 የሚደርሱ ወጣቶች ተመልምለው ኦሬዲ ስልጠና ወስደዋል። እነዛ ከዛ በፊት ወደ 110 አካባቢ የሚሆኑ ወጣቶች አሰልጣኞች ስልጠና ወስደዋል። እነዛ ባለሙያዎች ደግሞ እነዚህን 7500 የሚሆኑ ወጣቶችን አሰልጥነው ለወጣቶቹ የሚሰራጩ 16000 ዘመናዊ ቀፎዎች እየተመረቱ ነው ያሉት በተለያዩ አምራቾች። ይህን የቀፎውን እንኳ ብቻ ብትወስደው 16000 ቀፎ በ3100 ብር ስታባዛው ከ52 ሚሊዮን ብር በላይ ይመጣል ማለት ነው። በዚህ 3 ዓመት ጉዟችን በዘመናዊ ቀፎ ከ18 በላይ የሆኑ ሰሪዎችን፣ ኢንተርፕራይዞችን በአልባሳት ደግሞ ባሉን ወረዳዎች ማለት ነው ከ10 በላይ ልብስ ስፌት የሚሰሩ ኢንተርፕራይዞችን አብቅተናል። ቀፎ እንደ ምርት ግብአት ማሟላት ያለበት የጥራት ደረጃ አለ። ያንን የጥራት ደረጃ ያሟሉ ቀፎዎች እንዲመረቱ ህጋዊ የንግድ ፈቃድ ያላቸው አምራቾች የሚያስፈልገውን ስልጠና ሰጠን፣ የአመራረት ኮንትራት ሰጠናቸው፣ በብዛት ምርት ውስጥ እንዲገቡ አግዘናቸዋል። እኛ ብቻ ሳይሆን በእኛ ፕሮጀክት ብቻ ሳይሆን መንግስትም ሌሎችም የልማት ድርጅቶች በብዛት ሊገዙ የሚችሉበትን መንገድ አመቻችተናል። ፈቃድ ኑሯቸው ዘመናዊ የንብ ቀፎ ለሚያመርቱ የወጣት ኢንተርፕራይዞች በተፈጠረላቸው የገበያ ትስስር ለበርካታ ዜጎች የሥራ ዕድል ከመፍጠር በተጨማሪ ሀብት ማፍራት በመቻላቸው ደረጃቸውን በማሳደግ ወደ ኢንቨስትመንት እንዲሳተፉም ጥረት እየተደረገ ነው። ከየሺ ፕሮጀክት ጋር አብሬ መስራት ከጀመርኩት ጀምሮ ያለው የስራ እንቅስቃሴ ከበፊቱ ጋር ሲነጻጸር የሰማይና የምድር ያህል ልዩነት አለው። 3ኛው ዙር ላይ ይህን ቤት 600 ሺህ ብር ነው የገዛሁት። ከዚያ በተጨማሪ ታችን መኖሪያ ቤት አለኝ። እሱም የተሰራው ይሄ ስራ ከተሰራ ነው ከተጀመረ ነው። ተጨማሪ አንድ ደግሞ አነስተኛ ናት እንጂ ችብላሷን ህንፃም አለችም። እሷም በዚሁ የስራ ውጤት የተገኘች ናት። በባለፈው 2013 ዓ.ም ደግሞ አንድ የህዝብ ማመላለሻ ኦባማ መኪና ገዝቻለሁ። ባለሙያዎች ባጠኑትና እነሱ በቀመሩት መሰረት ክትትል አድርገው በቀመሩት መሰረት ከ10 ሚሊዮን ብር በላይ ካፒታል አለው። ስለዚህ ይሄ ቢሰጥ ያለምንም ችግር ግንባታውን ገንብቶ ወደ ስራ ይገባል። ከገባም ደግሞ ለብዙ ሰራተኞች ስራ እድል ሊፈጥርልን ስለሚችል ብዙ ሰራተኞች በዚህ አካባቢ ያሉ ስራ አጦችን በውስጡ አድርጎ ሊይዝልን ስለሚችል ብንሰጠው መልካም ነው ብለው ያው ነው በዚህ ተስማምተው ፕሮሰስ ላይ ያሉት። 5000 ካሬ ጸድቁ እንደውም በዚያ ከገባን ቢያንስ በቃ የ100-200 ሰራተኞችን በውስጣችን ይዘን ወደ ጣውላ ፋብሪካ ቀይረን ወደዚህ ፕሮግራም የገባ ነው። ወጣቶቹን በጣም ተጠቃሚ እየሆኑ ነው። ያው እናንተ ምስክሮች ናችሁ። ከዚህ በላይም ተጠቃሚ እንዲሆኑ እንፈልጋለን። ኢቭን ከነሱ ውጭ ደግሞ እየመጡ ያሉ አዳዲስ ኤስኤምኢዎች ከስር እንዲወጡ ያስፈልጋል። አንድ ወረዳ ላይ 1-2 ሳይሆን 3-4 ብዙ የስራ አጥ ቁጥር ስላለን እነሱን እያዩ እንዲወጡ የምንፈልጋቸው የተሻለ ገቢ አግኝተው ሌሎች ግንባታዎችን ወደ ጀመሩ ኢንተርፕራይዞች እድገት እንዲያደርጉ ያስፈልጋል። በየክልሉ በጣም ከፍተኛ ተጠቃሚ የሆኑ አምራቾች አሉ። አቅማቸውን 3-4-5 እጥፍ ያሳደጉ
በስራቸው ደግሞ በቀጣም በተዘዋዋሪ መንገድ 30 40 ሰራተኞችን ቀጥረው ለዚህ ስራ ያስማሩና ወደ ሌላ ሰላም እያደጉ ያሉ እንዳሉ አይተናል። ስለዚህ ራሳቸው ብቻ ተጠቃሚ መሆናቸው ሳይሆን የስራ ድል ፈጥረው እነዚህ ስራ ድል የተፈጠረላቸው ወጣቶች ራሳቸው ሙያውን አይተው ቀረብ ብለው አይተው ራሳቸውን ባለሙያ ሆነው ከፈለጉ ገፋ አድርገው ራሳቸውም አምራች ሊሆኑ የሚችሉበትን መንገድ ፈጥረዋል። ጠቀም ሊሰጡ የማይችሉና ከፍተኛ ጉዳት የደረሰባቸውን አካባቢዎች ማዕከሉ ከወረዳ አስተዳደሮችና ከህብረተሰቡ ጋር በመወያየት ለይቶ ስርዓት ለሆኑ ለአካባቢው ወጣቶች በማስተላለፍ የማልማቱን ስራ አጠናክሮ ቀጥሎበታል። ወጣቶችም በዘመናዊ መንገድ ንብ የማነብና ሌሎች የግብርና ስራዎችን በተጓዳኝ እንዲሰሩ በተደረገላቸው ድጋፍ ተፋሰሶች እንዲለሙና ወጣቶችም የኢኮኖሚ ተጠቃሚ መሆን ይችላሉ። በጣም ጎርፋማ ቦታ ነበር የተላላጠ ምንም የከብት መዋልች ብቻ ነበር አይደለም ዛፍ ምንም የሚታይበት ነገር የለም ነበር 2009 ያው ይሄን ቦታ ስናገኝ 15 ነው ገባን ስልጣናን ወሰደን የሽ ፕሮጀክት ከዚያ ይሄን ቦታ ተረከብንና እርከንን ስራ በቃ ድንጋዮችን በተፈጥሮው ድንጋዮች ካመካብና ችግኞችን ነገሮች መትከልና መዝራት ጀመርነ አፈር እንደመቆጠብ ያደረገልን ሲመጣ ደግሞ ያው ንቦቻችን ገስተን አስገባነ ያው ወደ ስራ ገባነ በሽ ፕሮጀክት ስራ ስንጀምር በመጀመሪያ በቀበሌው የቦታ ለየታና ወጣቶችን የመለየት ስራ ተሰራ። ከዛ በኋላ ከተለየ በኋላ ምንድን ነው የተደረገው? ከማህበረሰቡ ጋር ውይይት በመፍጠር ቦታውን የማስፈቀድ ስራ፣ የመጀመሪያው ስራ መሬቱን የማዳን ስራ ነው። እነዚህ ስትራክቸሮችን የመስራት እርከኖችን፣ ክትር ምንላቸው፣ የውሃ መቀልበሻ፣ እነዚህ የሚባሉትን ስራዎች ክሱን ስራ የመስራት ስራ ጀመር። ከዛ በኋላ ጋጣ የመስራትና ንብ የማስገባት ስራ ነው የጀመርነው። ከዛ ወደ ፕሮጀክቱ ስመጣ ምንድነው ከ ስራ ድል ፈጠራ ኢንተርፕሪነርሺፕ ስልጠና እነዚህ የሙያ ስልጠና እና የድጋፍ ያልባሳት የገበያ ትስስር ድረስ ለኛ ወጣቶች ለንብ የማይሆኑ ምቹ ቦታዎች የተጎዱ ቦታዎች የተሰንጣጠቁ ቦታዎች ሊሰጣቸው ይችላል። ስለዚህ የአካባቢውን ህብረተሰብ ልጆቹንም በማሳመን እዛ ያንን ቦታ ለዛ ቦታ ተስማሚ የሚሆኑ የዛፍ ዝርያዎች የደን ዛፍ ዝርያዎች ሊሆኑ ይችላሉ ከንቡ ጋር ሊስማሙ የሚችሉ ዝርያዎች ሊሆኑ ይችላሉ እንዲተከል ያደርጋል። ለዛም በቂ ድጋፍ ይሰጣል። በእኛ ሰራራ አሁን እነዚህ ከስራም ከእንስሳትም ከሰውም ንክኪ ነፃ የሆኑ አካባቢዎች ነው ለንብ ማነብ ስራ እንዲሆኑ ቅድሚያ ሰጠን። መንግስትንም ድጋፍ እየሰጠን ወጣቶች እዛ አካባቢ መሬት ተመድቦላቸው የንብ ማነብ ስራውን እንዲሰሩ እናደርጋለን። ያ ማለት ምንድነው? እነዚህ ያገገሙ ያሉ አካባቢዎች በጣም ከፍተኛ ገቢ በንማነቡ በኩል ከፍተኛ ገቢ ሊያስገኙችሉበት እድል ፈጥሯል። ዓለም አቀፉ የስነ ነብሳትና የስነ ምህዳር የምርምር ማዕከል በሚሰራባቸው ክልሎች ከ71 ሺህ ለማያንሱ ስርዓት ዜጎች ባለፉት ዓመታት ከባለ ድርሻዎች ጋር ወደ ስራ አስገብቶ የኢኮኖሚ ተጠቃሚ እንዲሆኑ አድርጓል። ከዚህ ውስጥም 60 በመቶ የሚሆኑት ሴቶች ሲሆኑ ስራው የተፈጠረው ደግሞ በአብዛኛው ተፋሰሶችን መሰረት አድርጎ ነው። መጀመሪያ ያደረግነው ይኸው ቀድሞ ደራሽ ዛፍ ስለሆነ ፋስፋኒያ መዝራት ነው። ከዚያም በኋላ ግን ግራሮች በቀሉልን ይሄን ግራቪላ ዋንዛ ግራዋ ገንገርት የሚባሉት ደግሞ በስልጠና ላይ እነዚህ የንብቀስም ነውቸው ስለተባል እነዚያን ደግሞ ያለበት እያመጣን መትከል ጀመርን። ከዚያ በተፈጠረው ደግሞ ከትክታ ምናምን ደግሞ በደንብ እየበቀለ በቃ ቦታችን ሊመልሰው ቻለ ማለት ነው። አተፈጠረው በተጨማሪ ማለት ነው ከሌላ ቦታ እያመጣን በደንብ ለንቦች ቀስምም ለኛም ይውላሉ ብለን ያመጣናቸው አትክልቶች እንደ መንጠስ ያሉ ነቡና አሉ ነብርቱካን አሉ ነሎሚ አሉ ነጀሾ አሉ ነማንጎ አሉ ነጢናዳም አሉ ነሎሚ አሉ እነዚህ ከሌላ በቀበኛ በተፈጠረ በራሳችን አመተን የተከልናቸው ናቸው። ከዚህ በተጨማሪ ተቅመም አቅመም ሰብሎች አጋጣሚ ዝቃቅቢ መነሻ አንድ ቅመም ነው። እነሱም ነዝቃቅቢ አሉ ነጢናዳም አሉ ነዝቃቅ እሱ ነድንብላል አሉ። እንደዚያው ደግሞ ለንብ ቀስሞች ማናረጋ ሶፎዎች አሉ ንጎች አሉ ይሄ ቁንዶ በርበሬዎች አሉ። እንደዚያው ደግሞ በርበሬዎች ንቦች ቢያንስ እንደው ይሄን ቦታ ለቀው እንደሄዱ ነው እኛ ትኩረታችን። በፕሮጀክቱ ድጋፍ ደግሞ የላማርት አተር አልፋ አልፋ ዲስሞዴም የሚባሉት እነዚህ አመታዊ ምንላቸው የቀሰም ጽዋቶች በማልማታችን የውሃ አካላትን በአክፋፉ በመጠቀም ካለን
ካለን እስየው ከለለን ግን የሚወርዱ ወንዞችን ቀንበን በመገደብ አመቱን ሙሉ የቀስም ጽዋት እንዲጸዱ ትልቅ ስራ ተሰርቷል። ከዛ በኋላስ ወጣቱ በጣም ተጠቃሚው ነው። ማንሳት እንችላለን እዚሁ ችግጣቢያ ላይ በአመት በጣም አነሰው ይባል ከ45 እስከ 60 ሺህ ብር በአመት ያገኛሉ ከችግጣቢያዎች። ለምሳሌ ሁለት እጁ ላይ በጣም የተጋጋጡ መሬቶችን ሁሉ እነዛን ወደ ልማት በመመለስ እዛ ላይ የተቀናጁ ስራዎችን ማር ማምረት አንዱ ስራ ሊሆን ይችላል። በፍራፍሬ በሌሎችም እንደዚሁ በተቀናጀ መንገድ ስራዎችን በመስራት ልጆቹ ከስደት ተመልሰው ራሳቸውን እያኖሩበት በተሻለ ሁኔታ እያኖሩበት እና ለሌሎች ምሳሌ የሆኑበት ሁኔታ እንዳለ ነው። የሺ ፕሮጀክት ላይ ያለው ኤክስፒሪያንስ ያለው ተሞክሮ ህብረተሰቡ በጣም በሚገርም ሁኔታ እንደዚህም አለ ወይ የሚል እሳቤ ውስጥ በመግባት የተሻሉ ቦታዎችን ለወጣቶች ይሰጣል። የተሻሉ ቦታዎች ሆኑ ማለት እንደ በቃ ዝግ ቦታዎች ነው የሚሆኑት። ዝግ ሆነ ማለት ቦታው በራሱ ምንም አይነት ከእንስሳትም ከሰውም ንክኪ ውጭ ሲሆን፣ ለምን እዛ ጋር ያሉት ወጣቶች ቦታቸው ስለሆነ ስለሚጠብቁት የተሻለ ዝርያዎች፣ የጠፉ ዝርያዎች ከሶይል ባንክ ወጥተው ማደግ ይጀምራሉ። የተሻለም ኢንቫይሮንመንት ይፈጠራል ማለት ነው። ያንን በስፋት ነው እኛ የምንሰራው። ማነብ ስራ በምናስፋፋባቸው አካባቢዎች ለቀሰም የሚሆኑ እጽዋት ነው በብዛት የምናስተክለው። ቅመማ ቅመሞች አሉ፣ ፍራፍሬዎች አሉ፣ አትክልትና እነዚህ በጓሮ አካባቢ የሚሆኑ ግን ለንቦች ከፍተኛ ጠቀሜታ የሚሰጡ እና እነዚህ የተጎዱ አካባቢዎች በእነዚህ እጽዋት እንዲሸፈኑ ስለምናደርግ የበለጠ ውጤታማ የበለጠ ምርታማ ሆነው ብዙ ሰው ሊደግፉ ብዙ ስራ ሊፈጥሩ የሚችሉበትን መንገድ እያመቻቸ ነው። አሁን እኛ እየሰራን ባለ ሁለት ሶስት ፕሮጀክቶችን መጥቀስ እችላለሁ። ሞየሽ ፕሮግራም በምንለው በትልቁ ፕሮግራማችን እስካሁን 45 በሚሆኑ ወረዳዎች እየሰራን ነው። የንም ማነብ ስራዎች የምንሰራባቸው 40 ወረዳዎች አሉ። እነዚህ ውስጥ በሙሉ እስካሁን ድረስ እስከዚህ ዓመት ድረስ በዚህ ፕሮግራም ብቻ 71,000 የሚሆኑ ወጣቶችን 60% ሴቶች የሆኑ ወጣቶች ስራ አጥ ወጣቶችን ወደ ስራ አስገብተናል። እነዚህ ወጣቶች አብዛኛውን ስራ የሚሰሩት በተፋሳሶች ውስጥ ነፃ በሆነ ለንብ ማነብ አመቺ የሆኑ አካባቢዎች ውስጥ ስራቸውን እንዲያቋቁሙ ነው የምናደርገው። በእርግጥ የተወሰኑት በጓሯቸውም የሚሰሩበት ሁኔታ አለ። ግን እነዚህ ለማስፋፋት እድል በሚሰጡ ተፋሳሶች ውስጥ ስለምንሰራ የንብ ማነብ ስራ ብቻ ሳይሆን የተፈጥሮ ሀብት እንክብካቤውም በእነዚህ ተፋሰሶች ተጠናክሮ እንዲቀጥል አካባቢ መጠበቅ ብቻም ሳይሆን ሲጠበቅ ወዲያውኑ የኢኮኖሚ ጠቀሜታ ሊያስገኝ በሚችል የስራ መስኩሉ እንዲሰማሉ አድርገናል። ከማይናደፉ የንብ ዝርያዎች መካከል የሚመደቡት የጣዝማ ማር አምራች ንቦች የተፈጥሮ የደን ሀብት በተጠበቀበት አካባቢ ሁሉ መኖሪያቸውን አድርገዋል። ህብረተሰቡም በባህላዊ መንገድ ከንቦቹ የሚገኘውን የጣዝማ ማር በማምረቱ ማሩ ጥራት እንዲጎለውና ነብሳቱም አደጋውት ስለከተታቸው ዓለም አቀፉ የስነ ነብሳትና የስነ ምህዳር የምርምር ማዕከል በጥናት ላይ ተመስርቶ ትኩረት ሰጥቶ እንዲሰራበት ምክንያት ሆኗል። እንደ ገጠም 79 ዓመት ያለው ተዝመን የጣዝማ አይነ ብልጠን አገኘሁት። እንዳገኘው ኮፈርና 4 ሊትር አገኘው። አባቴ ሄን ሽቶት ልብስ ገዛ። ስገዛ ጀመርኩ አሁን ፍላጋ። አቆፈፈሩ ዝም ብሎ ገደል ነው፣ ዝም ብሎ በቃ ስፋትም አይደለም፣ ዝም ብሎ በግድልሽነት ነው ስንቆፍር የነበር። ለትንኝቱ ቦታ ባልሰጥም ቢያንስ በአመት ቢያንስ እንደምሰ 60 ሊትር እመርጣለሁ። ማር ራሱ ጥራት የለውም ነበር። አርሶ አደሩ በባህላዊ አሰራር ንቧን እየገደለ የሚሰበስበው ማርም ጥራት አይኖረውም ነበር። መሬት ቆፍረው ማሩን ለማግኘት ራሱ ማሩን ካገኙ በኋላ ንቦቹ የሚያልቁበት ሁኔታ እዛው ነው የሚጨፈልቋቸው። የተፈጥሮ ጸጋ በተሟላበት የተፈጥሮ ደን በጥሩ ሁኔታ ተጠብቆ ባለበት አካባቢ ሁሉ በብዛት ሲመረት የቆየ ነው ለዘመናት። ግን በባህላዊ መንገድ ነው ንቦቹም ዶሜስቲኬት ሳይደረጉ በዘመናዊ መንገድ በቀፎ ሳይያዙ አብዛኞቹ ጉድጓድ ውስጥ፣ ሌሎቹ ደግሞ በግንድ ላይ በተፈጥሮ ባሉበት አካባቢ ነው ምርቱ እየተሰበሰበ የነበረው። ይሄ ደግሞ ወደ ዘመናዊ አሰራር ባለማስገባታችን ነፍሳቱ ራሳቸው እየጠፉ ነው። በባህላዊ መንገድ የምናውቀውም ራሱ እውቀትም እየጠፋ በተወሰኑ በእድሜ በገፉ
አርሶ አደሮች ላይ ብቻ ተወስኖ ያለ እውቀት ነው። የጣዝማ ማር በመንመለከትበት ጊዜ በዚያ ሀገር ላይ ለጣዝማ ማር ንቦች የተሰጠው ትኩረት በጣም አናሳ ነው። ለንቦቹ ብቻ ሳይሆን ጣዝማ ማርን የሚያመርቱ አምራቾች እነሱም የሰጣቸው ትኩረት በጣም አናሳ ነው። ከዚህ ጋር ተያይዞ የጣዝማ ማር ንቦች ቁጥራቸው ከጊዜ ወደ ጊዜ እየተመናመነ በአሳሳቢ ደረጃ ላይ ደርሰዋል። ምናልባት ወደፊት ሊጠፉ ይችላሉ ተብሎ ሊታሰብ ስለሚችል፣ ሌላው የጣዝማ ማር በእኛ ሀገር የሚመረተው በኋላ ቀር አሰራር እንደመሆኑ መጠን እነዚህ ሁኔታዎች ጣዝማ ማር ላይ እንድንሰራ በቂ ሁኔታ ናቸው ብለን እናስባለን። እና በተጨማሪም ግን እንደ ማንኛውም እንደ መደበኛ ማር የጣዝማ ማር ወጣቶችን ዜጎችን ስራ ከማስያዝ አንጻር ከፍተኛ እምቅ ወይም ፖቴንሻል አለው ብለን ስለምንገምት በጣዝማ ማር ላይ ስራ ለመስራት አቅደን ኦልሬዲ ወደ ስራ ገብተናል። የጣዝማ ማር አመራረትን ኋላ ቀር ከሆነው የአመራረት ዘዴ ያላቆ ወደ ዘመናዊ አሰራር ለማስገባት ለጣዝማ ንብ አዳኞች የስልጠናና የግብአት ድጋፍ ማዕከሉ በማድረጉ በሙከራ ደረጃ በንብ አናቢዎች ጓሮ የማላመድ ስራው ተጀምሯል። ጅምሩም ተስፋ ሰጪ ሆኖ በመገኘቱ በቀጣይ ለአረጋውያን፣ ለወጣቶችና ለሴቶች ጠቀም ያለ ገቢ የሚያስገኝ የስራ እድል መፍጠሪያ መሆን እንደሚችል ተረጋግጧል። ፕሮጀክት በጣም ድጋፍ ተደርጓል። በጣም ምርጥ ነው። ሰዎች ራሱ ከወረዳ ባለሙያ ጀምሮ እስከ ፌደራሉ አጋር አካላት ሁሉ ድጋፍ ያደርጋሉ። ለበነጻ 47 ዚንጎ 47 ከፎን የተሰጠ ሽምር ደግሞ 22 ዚንጎ ኮርኮሮ በነጻ ነው የተሰጠ። አሁን ወደ 20 ምናምን ጀምረናል። ከ2010 እስከ አሁን ወደ 38 ሺህ ብር ሽጠናል። በሶስት ወረዳዎች ከ124 አካባቢ አርሶ አደሮች እንዴት መቆፈር እንዳለባቸው፣ እንዴት ማር ማውጣት እንዳለባቸው፣ በቀፎ ላይ እንዴት ማላመድ እንዳለባቸው ስልጠና ተሰጥቷል። ጣዝማ ማር ላይ የነበረው በጣም ትራዲሽናል የሆነ አሰራር ነው ሲሰራ የነበረው። ግን ኢሲፒኤ የገባባቸው ቦታዎች ላይ ጥናቶች ተደርገው ነው ወደዚህ ደረጃ የመጣው። ሶስት ጣቢያዎችን ኦሮሚያ፣ ደቡብና አማራ ላይ ስታብሊሽ አድርገናል። አሁን ብዙ ዲማንድ አለ። አንዳንድ አናቢዎችም እየደወሉልኝ አስር ቀፎ አግኝተናል፣ አስር ኮለኒ አግኝተናል፣ ኔስት 15 20 አግኝተናል፣ ቀፎ ላኩልን የሚል አይነት ጥያቄ መጥቷል። ይሄ እንግዲህ እኛንም ያበረታታል። ምክንያቱም ጥረታችን ወደ መስመር እየመጣ ነው ብለን እናስባለን። የተፈጥሮ ደኑ በተጠበቀባቸው አካባቢዎች የጣዝማ ማር ነፍሳት እንዳሉና ምርትም እየተመረተ እንደሆነ በባህላዊ መንገድም ቢሆን ልምድ ያላቸው አናቢዎች ይዘውት እንደሆነ እናውቃለን። ያንን ወደ ዘመናዊ አሰራር ብናስገባው በዘመናዊ ቀፎ ቁጥጥር እየተደረገ የሚያስፈልገው ግብአት እየቀረበለት ወደ ምርት እንዲገባ ብናረግን ለአረጋውያንም ስራ አጥ ለሆኑ ወጣቶችም ፍላጎት ላላቸው ማናቸውም ዜጎች በጥሩ ሁኔታ አዋጪ በሆነ መንገድ ገቢ ሊያስገኝ የሚችል ጠንከር አድርጎ ለያዘው ደግሞ ዋና ስራ ተደርጎም ትልቅ ገቢ ሊያስገኝ የሚችል ስራ እንደሆነም እናምንበታለን። በዛ መንገድ ስራ ጀምረናል። አሁን የማላመድ የማስተዋወቅ እነዚህ የተሻሻሉ አሰራሮችን የማሳየት ሰርቶ የማሳየት ስራዎች ነው እየሰራን ያለ ነው። በባህላዊ መንገድ ሲመረት የቆየው የጣዝማ ማር የጥራት ችግር ያለበት ሲሆን ማዕከሉ ወደ ዘመናዊ አሰራር ካስገባው በኋላ ግን የጣዝማ ማሩ በጥራት እንዲመረት አድርጓል። በተሻለ ዋጋም ተሽጦ አምራቾችን ተጠቃሚ ሲያደርግ በመድኃኒትነት ይዘቱም የበለጠ ተፈላጊ አድርጎታል። ፊት ያው ቸካላ ስንኮፍር ጥራት የለውም፣ በቃ ድብልቅልቅ ነው ዲኑ ጋር የጣዝማ ማር ዲኑ ጋር ጭቃው ጋር ጥራትም የለውም። አሁን ከቻካው የጣዝማ ማርን ከቻካ ምተን ዘመናዊ ቀፎ ላይ ስናስገባ አሁን ጥራት አለው። በጣም ጥራት አለው። ውሃ ነው የሚመስል። በጣም ጥራት አለው። ዲኑም የለውም ጭቃም የለውም። እርበት ከጀመርኩ ወዲህ አሁን ወደ 76 ሊትር ማር ሽጬ ወደ 38 ሺህ ብር ሽጬ ያለው ተጓዳኝ ስራም ሌላ ቫጎን እየሰራው በጣም ተጠቅሜ ያለው።
ከዚህ በፊት የነበረው የጣዝማ ማር አቆራረጥ ስርዓት ጥራቱ በከፍተኛ ሁኔታ የወረደበት ሁኔታ ነበር ያለው። ወደ ቀፎ መግባት እና መላመድ ከጀመረ ጊዜ በኋላ ሙሉ በሙሉ ካፈር ንክኪ ነፃ ነው። በጣም ጥራቱን የጠበቀ ማር ለማምረት ያስችላል። እንደፈለክም የምታገኘው ነገር አይደለም። ሁለት ብታገኘውም ከብዙ ነገሮች ጋር ተደበላልቆ ነው፣ ያው ከጉድጓድ ውስጥ ስለሚወጣ የተጣራ አይደለም። ግን ወደ ዘመናዊ መልኩ ስትወስደው በጣም ብዙ ሰዎች ያንን ስራ ይዘው ለመስራት በጣም ተነሳሽነታቸው ይጨምራል። ሁለት ህብረተሰቡ በቀላል መልኩ ጥራት ያለው የታሸገ ጣዝማ ማርን በቀላሉ እንዲያገኝ የተሻለ ዋጋ አውጥቶ ገዝቶ ተጠቃሚ እንዲሆን ያደርጋል። ከፖለን ነፃ የሆነ ከአፈር ነፃ የሆነ በጣም ጥራት ያለው ንጹህ የጣዝማ ማር መመረት ተጀምሯል። በዋጋ ደረጃም እንግዲህ ከ750 እስከ 1000 ብር ድረስ ባለው ሁኔታ ውስጥ እየሸጡት ነው ያሉት። ጥቅሙን እያዩት ሲመጡና ተጠቃሚ መሆናቸውን የበለጠ ሲያረጋግጡ ወደ ስራው በደንብ ይገቡልናል ብለን እናስባለን። ለማላመድ የነበረው ፈተና ግን እጅግ ከባድ ነበረ። በቀፎ በጣውላም ይሁን በሸክላ የሚሰሩ ቀፎዎች ውስጥ ከሰራ ነው፣ በፕላስቲክም የሚሰሩም አሉ። በእነሱ አድርገን ከሰራ ነው ግን ከእጅ ንክኪ ሆኖ ከአፈርም ከሌላም ባዕድ ነገር ተጠብቆ በጥራት ወዲያው ተጣርቶ አስተማማኝ በሆነ መንገድ ታሽጎ ወደ ገበያ የሚቀባበትን መንገድ ማመቻቸት ይቻላል። ይሄ ደግሞ ጥራቱን ጠብቆ ወደ ገበያ ሲገባ የተሻለ ምርት አስተማማኝ የሆነ ገበያ ሊያገኝ የሚችልበትን መንገድ ከፈት ማለት ነው። ያ ደግሞ የስራ እድል የመፍጠር እድሉን ያሰፋል ማለት ነው። እንደምታወቀው የጣዝማ ማር ከጉድጓድ ከአፈር ውስጥ ነው ብዙ ጊዜ የምናገኘውና ያ ደግሞ የጥራት ደረጃውን ስለሚያጎል ብዙ ጊዜ ከአፈር ጋር ስለሚቀላቀል አፈርና ማሩ መለየት አስቸጋሪ ስለሚያደርገው ዘመናዊ ቀፎዎችን ከሸክላና ከእንጨት በመስራት ንቦቹ እዛ ውስጥ ማራቸውን እንዲሰሩ በማላመድ ኤሲፒኤ በኬንያና በታንዛኒያ ላይ ብዙ ስራዎችን ሰርተዋል። አንዳንዶቹ አምራቾች እስከ 200-300 ቀፎዎችን በመጠቀም ብዙ ሊትር ማር እንደሚያመርቱ ተደርሶበታል። ከዚህ ጋርም ተያይዞ በአመት እስከ 40 ሺህ የአሜሪካን ዶላር ገቢ እንደሚያገኙ ያሳያል ማለት ነው። ስለዚህ እኛ ከነዚህ ልምዶች በመቅሰም ወደ ኢትዮጵያ ይህንን ልምድ በማምጣት የተሻለ ስራ እንሰራለን ብለን እናስባለን። የወጣቶችን የስራ ዕድል ፈጠራና የገበያ ትስስር እየደገፉ የሚገኙ መንግስታዊና መንግስታዊ ያልሆኑ አገር አቀፍ ዓለም አቀፍ ተቋማት ጋርም ዓለም አቀፉ የሥነ ነብሳትና የሥነ ምህዳር የምርምር ማዕከል ተግባራቱን በቅንጅት አከናውነዋል። ስራውን በባለቤትነት ከመምራት አኳያ ፕሮጀክቱ እንስሳት ሀብት ልማት መዋቅሩ ኢቭን የኛ መዋቅርም ስራውን ባለቤት ከመስራት አኳያ የቀበሌ ሊቀመንበር ሳይቀሩ የወረዳ አስተዳዳሪዎች ሳይቀሩ በተለይ አዊ አካባቢ ያሉ ወረዳዎች ብታያቸው በጣም የሚገርም ናቸው። የወረዳው አስተዳዳሪ፣ የቀበሌ ሊቀመንበሩ ባለቤቶች ናቸው እነሱ ከእኛ መዋቅር በላይ ማለት ነው። እና እሱ በባለቤትነት ተይዞ አብረን እየደገፍ ነው ያለ ነው። በዋናነት ግን ፕሮጀክቱ ላይ ያሉ ሰራተኞች ጠንክረው እየመሩት ነው ያለ። አሁን እኛ በብዛት የምንሰራውን ስራ የሚደግፉን የማስተርካርድ ፋውንዴሽን በተለይ የወጣቶችን የስራ እድል ፈጠራ ሊያጠናክር በሚችል መንገድ በጣም በብዙ መንገድ ከእኛ ጋር እየተባበረ ነው። የዓለም የንግድ ስርዓት ውስጥ ገብተን የምንሰራውን ስራ መደገፍ የሚፈልጉ አካላትም እንደዚሁ የተወሰነ የልማት ድጋፍ ያደርጉልናል። ባዮቪዥን ኢንተርናሽናል ፋውንዴሽን የሚባል ስዊትዘርላንድ ሀገር ያለ ድርጅትም እንደዚሁ በጣም ውጤታማ በሆነ መንገድ የንም ማንደቡን ስራ ሰፋ አድርገን ልንሰራ የምንችልባቸውን መንገዶች እየደገፉን ነው። በሀገር አቀፍ ደረጃ ደግሞ ከግብርና ሚኒስቴር ጨምሮ የወጣቶች የስራ እድል ፈጠራን፣ የአካባቢ ጥበቃን፣ ስርዓት ያለው የመሬት አስተዳደርን የሚደግፉ የመንግስት መስሪያ ቤቶች እና የልማት ድርጅቶች ከኛ ጋር ሆኖ ነው የሚሰሩት። ማስተርካርድ ፋውንዴሽን ብዙ ስራዎችን ሰፖርት አድርጎ ስፒ በመስራት ላይ ይገኛል። በዋናነት ትኩረት አድርገን የምንሰራው ወጣቶች የስራ እድል ፈጠራ ላይ ነው የምንሰራው። ይህም ስራ በንብ እርባታና በሐር ልማት ዙሪያ ላይ ያተኩራል። ወጣቶች ስራ አጥ ወጣቶች እዚህ ላይ እንዲሰማሩ የሚረዱ ብዙ ፓኬጅ ፋይናንስ፣ የቴክኒክ ክህሎት ድጋፎች ናቸው። እንደ አውሮፓ አቆጣጠር ከ2015 ጀምሮ ወደ
2000 የሚሆኑ ወጣቶችን ለመደገፍ እስካሁን ጥረት ያደረግን ነው። በተለይ ወጣት ስራ እድል ፈጠራ ላይ እነሱ ጋር ቴክኖሎጂና ውቀት አለ። እኛ ጋም ደግሞ በአፍሪካ ሌቭል የሆነ ልምድ አለን፣ የተወሰነ ሪሶርስም አለን። ያንን አንድ ላይ በማድረግ አብረን እንሄዳለን። በጣም ስትሮንግ የሆነ ኮሚትመንትና ፓርትነርሺፕ ነው ያለን ከኤስፒ ጋር። በማር አመራር ዙሪያ ላይ እኛ ብቻችን አንሰራም፣ የባለድርሻ አካላቶች አሉ። እነዚህም ባለድርሻ አካላቶች ለማመስገን እፈልጋለሁኝ። በተለይም ከፌዴራል መንግስት ጀምሮ ከኛ ጋር ሲሰሩ የነበሩት ከግብርና ሚኒስቴር፣ እንደውም ታች በክልሎች በተዋረድ ያሉት አመራሮች ከኛ ጋር በአጋሪነት ሲሰሩ ስለነበረ በዚሁ አጋጣሚ ላመሰግናቸው እወዳለሁኝ። ይህን ስራ ስንሰራ የገንዘብ ድጋፍ አድርገልን ማስተርካርድ ፋውንዴሽን ይባላል። በተለይም ወጣቶችን ለወጣቶች የስራ እድል ከመፍጠር አንጻር ከፍተኛ ሚና የሚጫወት ድርጅት ነው። ለማስተርካርድ ፋውንዴሽን ከኛ ጋር በመስራታቸው ድጋፍ ስላደረጉልን ላመሰግናቸው እወዳለሁኝ።